السلام عليكم ورحمة الله وبركاته. يجد ميرس كان فرد النكاس أنت رمضان هوي رحمة وردزو ملكم نكرا كده نبرا سود جمي تغموت يزن تبر يزوم ورنبر كبران يزيكر أنت بممتات جهنم تزكتا سيطانو التاسرو جنتم تكفتا لب كنفو نبر بحاسيت بدستا ዛሬ ኪል ተነሳ ቀናቶች ፍሮቱ እንያው ለሊቶች ሁሉ ማመለጡ ግን ሳንለማመድ ከጾም ከቁርአን ልትሄድ ተነሳ ወይ ረመዳን ብዙም ሳናንኳኳ የረህመትን በሮች ጠንቅቀን ሳንፈጽም የአላህ መብቶች እጅጉን ፈጠኑ ምን ነው ያንተ ቀኖች በአላህ አጠገብ ልትሆነን ጠበቃ ልትሆነን መስካሪ ሲያገኘን ሰቆቃ በቁርአን በዚክር በጾም በሰደቃ በደን ሳንሰንቅ አመለጥከን በቃ ሳምንትም ሳይመስለን አንተ ከመጣክ ምን ነው ቸኮልክ እሳ ለመሄድ ፈጠንክ አሁንስ አመለጥክ ሄድ ክላድ ትመለስ ምን ጥቅም ይገኛል ከንፈር ቢነከስ።